የብርሃን እናት ጸሐፊ ዲያቆን ሄኖክ ኃይሌ ተራኪ ፍራኦል ወርቅነህ ክፍል 3 ከፀሐይ አጠገብ የነበረው ኮከብ የአምላክ ሰው መሆንና ተወልዶ የማደጉ ዜና ሲነገር ሁልጊዜም የሚዘነጋ ክብሩ ግን ከብዙ ቅዱሳን ክብር የሚበልጥ አንድ ታላቅ ሰው ዛሬ በልቦናዬ ውል አለ። መቼም ከፀሐይ አጠገብ ያለ ኮከብ በፀሐይ ብርሃን ምክንያት መሸፈኑ አይቀርምና በተወለደው የጽድቅ ፀሐይ የሰላም ንጉሥ በልደቱ ደስታ ተውጠን በገብርኤል ብስራት በድንግል ምስጋና በመላእክት ዝማሬ ተስበን የዘነጋነውን ድምቀት ሳያንሰው የተሸፈነውን ኮከብ የቅዱስ ዮሴፍን ነገር ባሰብኩኝ ጊዜ ክብሩን ለመናገር ልቦናዬ ተጨነቀ። በቅድስናው እያመንን ውለታውን እያወቅን የምንዘነጋውን ምናልባት አንዳንድ ሰዎች የድንግል ማርያምን ዘላለማዊ ድንግልና ለማቃለል ስሙን በክፉ ማስረጃነት ሲያነሱብን ከእነርሱ ሸሸን ብለን ሳናውቅ ከበረከቱ የሸሸነውን ጻድቅ ዛሬ ልዘክረው ብል ልቤ በጥፋተኝነት ስሜት ተጨነቀብኝ። ስለ እርሱ ብዙ ያልዘመርንበትን ብዙ ያልተቀኘንበትን ዘመን ሳስብ ለአከ ማርያም ቅዱስ ዮሴፍ ሆይ ስለ ረሳንህ ቀኛችን ትርሳን፣ ስላላሰብንህም ምላሳችን ከትናጋችን ይጣበቅ ብዬ ይቅርታውን ለመለመን ተመኘው። ቅዱስ ዮሴፍን ማን ብለን እንጥራው? እርሱ እንደሆን እንደ አብርሃም ዘመዶቹን የተወ አማኝ፣ እንደ ይስሐቅ የታዘዘውን ብቻ ያደረገ ትሑት፣ እንደ ያዕቆብ በእምነት ግብፅ የወረደ ስደተኛ ነውና እርሱን ለመግለጽ እንደምን ያለ ቋንቋ እንጠቀም ይሆን? እስቲ ንገሩኝ፣ መልካሙን እረኛ ክርስቶስን የጠበቀውን እረኛ ቅዱስ ዮሴፍን ከቶ በምን ቃል እንገልጸዋለን? የአብን ልጅ ያሳደገውን ቅዱስ ዮሴፍን በምን ቅኔ እናወድሰው? ሕዝቅኤል ያያትን የእስራኤል አምላክ ገብቶባት ለዘላለም የተዘጋችውን ደጅ የጠበቀውን ታማኝ ዘብ ከበሩ ደጀ ሰላም መንገድ በዚያ ይገባል በዚያም ይወጣል ተብሎ የተነገረለትን የተዘጋችው በር ደጅ ጠኚ ከታላቋ ተራራ ከድንግል ማርያም ያለ ሰው እጅ ድንጋይ ተፈንቅሎ ሲወርድ ቆሞ የተመለከተውን የአዲስ ኪዳኑን ዳንኤል ከቶ እንዴት ባለ ቃል እንገልጸዋለን? በቤተልሔም ግርግም ውስጥ በላምና በአህያ መካከል የተኛውን ሕፃን የተመለከተውንና እንደ ነቢዩ ዕንባቆም በሁለት እንስሳ መካከል አየሁ ሊል የሚቻለውን የቅዱስ ዮሴፍን ክብር በምን አቅማችን እንግለጸው? ወደ ግብፅ ወርዶ ለወገኖቹና ለዓለም ሁሉ ምግብን እንዳቆየው የብሉይ ኪዳኑ ዮሴፍ ወደ ግብፅ በመከራ ተሰዶ የሕይወት እንጀራ ክርስቶስን ለሁላችን ላቆየልን ጻድቅ እንዴት ያለ የምስጋና ቃል እናዋጣ? 52 ዓመታትን በጋብቻ 19 ዓመታትን በብቸኝነት የኖረው አረጋዊው ዮሴፍ ሊቃነ ካህናቱ በቤተ መቅደስ ሲጠሩት ፍጥረታትን የሚያጠግብ የማታ እንጀራ ወደ ቤቱ ሊገባ እንደሆነ አላወቀም ነበር። በቤተ መቅደስ ያደገች አንዲት ድንግልን ለማጨት የብዙዎች በትር ሲሰበሰብ በትሩን የሰጠው እውነተኛይቱ የአሮን በትር ወደ ቤቱ እንደምትገባ ሳያውቅ ነበር። ከካህናት ዘንድ ድንግሊቱን ማርያምን ይዞ ወደ ቤቱ ሲሄድም እርሷ ለእርሱ እንደታጨች እንጂ እርሱ ለእርሷ እንደታጨ አላወቀም ነበር። የእግዚአብሔር ዕቅድ እስኪገባው ድረስ ጻድቁ ዮሴፍ የሚያውቀው የታጨችለት በተለመደው ሥርዓት እንደነበረ ነው። ሆኖም ቅዱስ ዮሐንስ አፈወርቅ እንዳለው ድንግል ማርያም ለዮሴፍ አደራ የተሰጠችው በመስቀል ሥር ለዮሐንስ አደራ በተሰጠችበት መንገድ ነበር። ምንም እንኳን ክርስቶስ ከዮሴፍ ባይወለድም የዮሴፍ መኖር ለአምላካዊው የማዳን ዕቅድ እጅግ አስፈላጊ ነበር። የአምላክ ሰው መሆን ያለ ዘር ያለ ሩካቤ የሚፈጸም ነገር ቢሆንም ድንግሊቱ ለማንም ሳትታጭ በፊት ጸንሳ ብትገኝ ኖሮ በሰዎች ዘንድ እንዳመንዝራ ትታያለች እንጂ ማንም ሰው ያለ ወንድ ዘር ጸነሰች ብሎ ሊያስብላት አይችልም። የጸነስኩት በመንፈስ ቅዱስ ነው ብትልም መሳቂያ መሳለቂያ ከመሆንና እንደ ደፋር ሐሰተኛ ከመቆጠር በቀር ሰሚ አታገኝም ነበር። ቅዱስ ያዕቆብ ዘሥሩግ እንዲህ ይላል፣ ከጸነሰችም በኋላ ድንግል መሆኗን ሳትገልጽ ምስጢርን ጠብቃ የያዘች ማርያም ብፅዕት ናት። ይህም የእፉኝት ልጆች የሚሆኑ የዕብራውያን ሴቶች እውነቱን በነገረቻቸው ጊዜ እንዳያፌዙባትና ሐሰተኛ ነሽ እንዳይሏት ነው። ጻድቅ ዮሴፍም የተመሰገነ ነው፣ እርሱም ምስጢሩን ሊጠብቅና አባት መስሎ ሊታይ ፈቅዷልና ይላል። ስለዚህ ለዮሴፍ መታጨቷ በሰዎች ዓይን ጽንሱ ከዮሴፍ የተጸነሰ ሆኖ እንዲታይና ክርስቶስም እንደ መሰላቸው የዮሴፍ ልጅ ሆኖ እንዲኖር ምክንያት ሆነ።
ይህ ለዮሴፍ የመታጨቷ ነገር ንጽሕት ድንግል ማርያምን ጽንሷ በገፋ ቁጥር ባልፈጸመችው በደል በሰዎች ዓይን እንዳመንዝራ ከመታየት አዳናት። ይህም በቅዱስ አምብሮስ አገላለጥ እግዚአብሔር በድንግልና መወለዱን ሰዎች እንዲያውቁ ከማድረግ በላይ ግድ የሰጠው ምን እንደነበር ያሳያል። ጌታ የሰው ልጆች የእናቱን ንጽሕና ከሚጠራጠሩ ይልቅ የእርሱን መለኮታዊ ልደት ቢጠራጠሩ እንደሚሻል መረጠ። የድንግሊቱ ትሕትና እንዴት ጥልቅ እንደሆነ ያውቃል። የንጽሕናዋ ነገርም እንዴት በአይሁድ ዘንድ በቀላሉ ሊሰደብ እንደሚችል ያውቃል። ስለዚህ የልደቱ ክብር በእናቱ መዋደድ ላይ እንዲገነባ አልፈለገም። ቅዱስ ዮሴፍ አገልጋይ የሆነው እንግዲህ ለዚህ ታላቅ ተልእኮ ነበር። የጌታን ጽንስ ነገር እንኳን ከአይሁድ ከአጋንንት ሳይቀር የተሰወረ እንዲሆን ቅዱስ ዮሴፍ ድንግል ማርያምን የጋረደ የወርቅ መጋረጃ፣ ለንግሥቲቱ መጠለያ የወርቅ ድባቧ ነበረ። ሆኖም ቅዱስ ዮሴፍ ይህንን ሁሉ የእግዚአብሔር ዕቅድ ፈጽሞ አላወቀም ነበር። የተሰጠችው ንግሥትም ማን እንደሆነች የበኩሩ ልጇን እስክትወልድ ድረስ አላወቃትም ነበር። እርሱ አገልጋይ የሆነበት የተላከበት ምስጢር ምን እንደሆነ አላወቀም እንዲል ኤራቅሊስ። አለማወቁ ደግሞ ቅዱስ ዮሴፍን የበለጠ እንድናከብረውና ከወንጌላዊው ጋር ጻድቅነቱን እንድንመሰክርለት ያደርገናል። ቅዱስ ዮሴፍን በቅዱስ ሉቃስ አንደበት ጻድቅ ያሰኘው በኋላ ካደረገው ነገር ይልቅ የአምላክ እናት ለመሆን መመረጧን ሳያውቅ በፊት ለድንግሊቱ ባሳየው መልካምነት ነበር። ድንግል ማርያምን ክብሯን በሚገባ ካወቀ በኋላማ እንኳን ቅዱስ ዮሴፍ ዓለም ሁሉ አገልጋዩዋ ነው። ክብሯን ሳያውቅ በፊት ለእርሷ መልካም መሆን ግን በእርግጥም ጻድቅ ነው። እስቲ ታሪኩን ልብ አድርገን እናስታውሰው። የሆነው እንዲህ ነበር። ድንግል ማርያም የመልአኩን የብሥራት ቃል መስማቷን ቅዱስ ዮሴፍ አላወቀም። የትሕትና ውቅያኖስ የሆነችው ድንግል ማርያምም በመልአኩ የተነገራት ዜና ወንድም አያስፈልገው መሆኑን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቅ በተሰጣት መልስ ተረድታለችና እርሷ ለዮሴፍ መናገር አላስፈለጋትም። እንደ ጸነሰች ወዲያውኑ ተነስታ ወደ ዘመዷ ኤልሳቤጥ አገር ገሰገሰች። የሶምሶን እናት አንትኮዬ ማኖሄን ጠርታ ድጋሚ ብሥራቱን እንዲሰማ እንዳደረገች በዚያ ሦስት ወራት ሰንብታ ስትመለስ ሆዷ ገፍቶ ጽንሷ ታይቶ ተመለሰች። ይህ ወቅት የቅዱስ ዮሴፍ የፈተና ወቅት ነበር። ቅዱስ ኤራቅሊስ የድንግል ሆዷ ገፋ፣ የዮሴፍ ልብም ታወከ፣ ምስጢሯን መርምሮ እንደ ጸነሰች ባወቀ ጊዜ ሕሊናው በማውጣት በማውረድ ማዕበል ተናጠ ይላል። ቅዱስ ዮሴፍ ልቡ ተጨነቀ። ድንግሊቱ ምንም የነገረችው ነገር የለም። ያለ ወንድ ዘር ጸንሳ ይሆናል ብሎ መገመት ደግሞ ጨርሶ የማይመጣለት መላምት ነው። ስለዚህ እንደ ማንኛውም ሰው ከማን ጸንሳ ነው ብሎ ከመጨነቅ ውጪ በድንግልናዋ ሳለች ያለ ወንድ ዘር ትጸንሳለች ብሎ ማሰብ ሊሞክር አይችልም። ስለዚህ ዮሴፍ ድንግሊቱን ከሕግ ወጥታ ድንግልናዋን እንዳጣች አድርጎ ደምድሞ ነበር። የድንግል ማርያም የመከራ ሕይወት የሚጀምረው እንግዲህ ከዚህ ነው። ድንግል ማርያም ስለ ብዙ ነገሮች ሰማዕት ናት። ዮሴፍ መልአኩ ሳይገልጽለት በፊት ጽንሷ በዝሙት እንደሆነ አድርጎ ስለ እርሷ ማሰቡን መሸከም የመጀመሪያው ሰማዕትነቷ ነው ይላል ቅዱስ ሳዊሮስ ዘአንጾኪያ። በእርግጥም እንኳን በድንግልና ለጸነሰች ድንግል ይቅርና በዝሙት ወድቃም ለጸነሰች ሴት ጽንሷ በገፋ ቁጥር በሰዎች ዓይን ላይ የሚታየው የፈራጅነት ሰይፍ ልብን ማድማቱ አይቀርም። በምንም አይነት አስገዳጅ ሁኔታ ውስጥ ገብታ የጸነሰች ብትሆንም ምክንያቷ ጽንሷን ከሚተቹ ሰዎች አፍ ሊያስጥላት አይችልም። ድንግል ማርያም ብትናገርም ማንም ሊያምናት የማይችል ተአምራዊ ጽንስ በሆዷ ይዛ ወደ ዮሴፍ ቤት ስትመለስ በዮሴፍ ፊት ላይ የሚጠብቃትም ይህ በጥያቄ የተሞላ ዓይን ነበር። ከሦስት ወራት በኋላ ከዘመዷ ኤልሳቤጥ ቤት የተመለሰችው የድንግል ማርያም ሁኔታ ግን ለዮሴፍ የበለጠ ግራ የሚያጋባ ነበር። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ጠባይዋ ንጽሕናን የተሞላ ነው፣ በሆዷ ውስጥ ግን ጽንስ አለ። ዮሴፍ ምን ሊል ይችላል? በፊቷ ላይ ቅድስና ይነበባል፣ በሆዷ ግን ጽንስ አለች። በምን ዓይን እንደሚያያት ግራ ገባው። ድንግሊቱን አይጠይቃት ነገር በገጿ ላይ የሚነበበው ቅድስናዋ አስጨነቀው። ዝም አይላት ነገር ደግሞ በሆዷ የያዘችው ጽንስ ቸል የሚለው ነገር አልሆነም። በፊቷ ላይ አንዳች የጥፋተኝነት ስሜት አይታይም። ለሰው ማብራሪያ ለመስጠት ስለ ጽንሷ ለመከራከርም አልተነሳችም። ሰዎች ምን ሊያስቡ ይችላሉ ብላ ተጨንቃ ስለ ጽንሱ ምንም አይነት ማስተባበያ ልትሰጥ አልሞከረችም።
በማህፀኗ ሊያድር የመረጣት አምላክ ከዚያ በኋላ ምን ሊሆን እንደሚችል ያውቃልና ምንም ያልተፈጠረ ያህል ሁሉን ለእርሱ ተወች። በማህፀኗ በርት የሚፈርደውን ዳኛ ጸንሳለችና የሰዎችን ፍርድ ፍለጋ ደጅ አልጠናችም። ይልቁንስ ቅዱስ ኤፍሬም እንዳለው ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር፣ መልአኩ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማቀው እንደሌለኝ እግዚአብሔር ያውቃል አለች። ቅዱስ ዮሴፍ ድንግል ማርያም ለእርሱ የታጨች እንደመሆኗ ገና ወደ ቤቱ በገባችበትና በእርሱ ጣሪያ ስር መኖር በጀመረችበት ወራት ከሌላ ወንድ እንደጸነሰች ማሰብ እጅግ በቁጣ የሚያነደው ነገር ነበር። እርሱ የወሰደው እርምጃ ግን በእውነት ጻድቅ የሚያሰኘው ነው። ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይገልጻል። እጅግ ልዩ የሆነ የራስን መግዛት ጸጋ ባለቤት የሆነ ሰው አይታያችሁምን? ይህ ሰው ማንንም ከቶ ሊለቅ ከማይችለው አስቸጋሪ ፈተና ከቅናት ነፃ የሆነ ሰው ነው። ቅናት የቁጣ እሳት ነው፣ በበቀል ቀን አይራራም። ቅናትም እንደ ሲኦል የጨከነች ናት ተብሎ እንደተጻፈ ቅናት በሰው ልብ ውስጥ እንደተቀበረ ፈንጂ ነው። ከትዳር አጋሮቻቸው ጋር በቅናትና በጥርጣሬ አብሮ ከመኖር ይልቅ ሕይወታቸውን ማጣትን የመረጡ ብዙ ሰዎች እናውቃለን። ዮሴፍ የገጠመው ግን ተራ ጥርጣሬ አልነበረም። ለጥርጣሬው ማስረጃ የሆነ ጽንስ በማርያም ሆድ ውስጥ ተጸንሷል። ይሁንና ዮሴፍ ከቅናት ስሜት ፈጽሞ ነፃ ነበርና በድንግሊቱ ላይ በትንሹም ቢሆን ጭንቀትን ሊፈጥርባት አልወደደም። ቅዱስ ዮሴፍ በነበረበት ዘመን በነበረው የብሉይ ኪዳን ሕግ መሠረት እንኳንስ ጸንሳ አይቷት ይቅርና አንድ ወንድ በሚስቱ ወይም በሕግ በታጨችለት ሴት ላይ የቅናት ስሜት ቢሰማውና ቢጠራጠራት እንኳን ወደ ቤተ መቅደስ ወስዶ የማስመርመር መብት ነበረው። በምትመረመርበትም ወቅት ሊቀ ካህናቱ ፊት ትቀርባለች። እግዚአብሔር ያደረግኩትን ይግለጥብኝ ስትል በፊቱ ክንብንቧን ትገልጣለች። ካህኑም ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ሌላ ከወንድ ጋር ተኝተሽ እንደሆነ እርግማንንም የሚያመጣህ ይህ ውሃ ወደ ሆድሽ ይግባ እያለ ካስማላት በኋላ ሴቲቱን እርግማን የሚያመጣውን ውሃ ወይም ማይ ዘለፋ እንድትጠጣ ያደርጓት ነበር። ከጥርጥር አልፎ ከማን ጋር እንዳመነዘረች ከታወቀ ደግሞ በድንጋይ ተወግራ ትሙት የሚለው ሕግ ነበር። ጻድቁ ዮሴፍ ድንግል ማርያም በሊቀ ካህናት ፊት ቀርባ ስለ ጽንሷ እንድትመረመርና የእርግማን ውሃ እንድትጠጣ የማድረግ መብትን ሕጉ ቢሰጠውም ድንግሊቱን ሌሎች ሰዎች እንዲጠይቋትና በአደባባይ እንድትዋረድ ሊያደርጋት አልፈለገም። ጽንሱ የመንፈስ ቅዱስ ሥራ መሆኑ ሳይነገረው ድንግሊቱም የአምላክ እናት ለመሆን የተመረጠች መሆኗን ሳያውቅ በፊት እንኳን ዮሴፍ አጋልጦ ሊሰጣት አልፈለገም። ጽንሱ ከሌላ ወንድ በኃጢአት የተጸነሰ ነው ብሎ በልቡ ባመነበት ጊዜ እንኳን ከማዋረድ ይልቅ ለመሸፈን ወሰነ። ልብ በሉ፣ ዮሴፍ ድንግሊቱ እንደጸነሰች እያወቀ በቤቱ ሸሽጎ ማቆየቱ በወቅቱ የነበረውን ሕግ መጣስ ሲሆን፣ እርሷን አጋልጦ መስጠት ግን ሕጉን እንደመጠበቅ ነበር። ዮሴፍ በድንግሊቱ ላይ በቅናት ተነስቶ ቢጨክንባትና የመበቀል ፍላጎት ቢኖረው ኖሮ እርሷን አሳልፎ መስጠቱ የኦሪትን ሕግ የጠበቀ ጻድቅ ሰው ያሰኘዋል እንጂ ደግ ሰው ከመባል የሚያስቀርበት ምንም ነገር አልነበረም። ሩሩሁ ዮሴፍ ግን በድንግሊቱ ላይ ጨክኖ ትወገር፣ ትቃጠል ብሎ የኦሪት ጻድቅ መሆንን አልፈለገም። ምክንያቱም እርሱ ጻድቀ ወንጌል ነው እንጂ መቼ ጻድቀ ኦሪት ሆነና ይላሉ ሊቃውንት። ቅዱስ ዮሐንስ አፈወርቅ ይህን በሕገ ኦሪት ዘመን ላይ ተወልዶ በሕገ ወንጌል ተመዝኖ የጸደቀ ጻድቅ ዮሴፍን የብርሃን ዘመን መምጣት ምልክት ነው ይለዋል። ማርያምን በቤቱ ማቆየት ሕግን መተላለፍ ቢሆንም ማጋለጥና እንድትመረመር ማድረግም ለሞት የሚያደርጋት ነገር ነውና እንዲህ ያለ ነገር አላደረገም። ስለዚህ ዮሴፍ ከሕጉ በላይ ከፍ ባለ ሕግ ራሱን ሊገዛ ወሰነ። እነሆ አሁን ጸጋ ተገልጧልና የዚያ የከበረ የሐዲስ ኪዳን ዜግነት መገለጫ የሆኑ ብዙ ነጸብራቆች ሊታዩ ይገባቸዋል። ፀሐይ ገና ሳትወጣ ከርቀት ግማሹን መሬት ማብራት ትጀምራለች። ክርስቶስም ከማኅፀን እንደ ፀሐይ ከመውጣቱ በፊት በምድር ላይ ማብራት ጀመረ በማለት ዮሴፍ ለድንግሊቱ ያሳየውን ርኅራሄ ለሰው ሁሉ የሚያበራው የእውነተኛው ብርሃን ክርስቶስ የምሕረቱ ወጋገን ነው ብሏል። ቅዱስ ዮሴፍ ለድንግል ማርያም ያሳየውን ርኅራሄና ምስጢር ጠባቂነት ባየ ጊዜ ለየዋሃን ቅርብ የሆነው እግዚአብሔር መልአኩን ልኮ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣
እርሱ ሕዝቡን ከኃጢአታቸው አድናቸዋልና ስሙን ኢየሱስ ትለዋለህ። በነቢያት ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ብሎ ነገረው። ጻድቁ ዮሴፍ ይህንን በሰማ ጊዜ ለታላቅ ክብር እንደታጨ ተረዳ። ኢሳይያስ በትንቢት መነጽር ከሩቅ አይቶ ትጸንሳለች ብሎ የተናገረላት ድንግል አጠገቡ እንዳለች አወቀ። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ብሎ የተናገረለት መድኃኒትም በማኅፀኗ እንዳለ ተረዳ። ነቢያት ሁሉ ካሉበት ሆነው የትንቢታቸውን ፍጻሜ ለማየት ወደ እርሱ ቤት ዓይናቸውን እንዳማተሩ፣ መላእክትም የፈጣሪያቸውን ዙፋን ሊከቡ ወደ እርሱ ቤት እንደሚገሰግሱ ገባው። አናጺው ቅዱስ ዮሴፍ በቤቱ ሰማይንና ምድርን ያነጸው አናጺ ልዑል እግዚአብሔር እንደገባ ሲያውቅ ሁሉን እርግፍ አድርጎ ትቶ ሕይወቱን የአምላኩን እናት ለማገልገል ሰጠ። እንቁ ያለበትን ሳጥን ያየ ነጋዴ ያለውን ሁሉ ሽጦ ሳጥኑን እንደሚገዛና በውስጡ ያለውን እንቁ እንደሚያገኝ፣ ዮሴፍም እንደ እንቁ ባህሪ የሚያበራውን ክርስቶስን የያዘችውን ሳጥን ድንግል ማርያምን ብሎ ያለውን ሁሉ ትቶ በረሃ ለበረሃ ሊንከራተት ወሰነ። በወንጌል አንድም ቦታ ላይ ዮሴፍ እንዲህ ብሎ ተናገረ ተብሎ የተጻፈ ቃል የለም። ስለ ጽንሱ ሲነገረው ወደ ግብፅ ሂድ ሲባል፣ በቤተ መቅደስ የጠፋውን ጌታ ሲያገኘው አንድም ቃል ዮሴፍ እንደተናገረ አልተጻፈም። በዚህም በወንጌላውያኑ ብዕር ቅዱስ ዮሴፍ ያለ ጥያቄ ሊታዘዝ የወሰነ አገልጋይና ከንግግሩ ይልቅ ሥራው የሚጎላ ጻድቅ መሆኑን እናስተውላለን። የጸጥታ ወደብ የሆነውን መድኃኔ ዓለም ክርስቶስን ከእናቱ ጋር ይዞ በምንም አይታወቅምና የቅዱስ ዮሴፍ ሕይወት በወንጌል ላይ የጸጥታ ሆነ። ቅዱሳን አባቶቻችን የቅዱስ ዮሴፍ ዝምታ ከንግግር በላይ ትርጉም ሰጥቷቸው ስለ እርሱ ብዙ ቅኔ ተቀኝተውለታል። በቅኔያቸውም ውስጥ የዮሴፍን አንደበት አንደበት አድርገው ዘምረዋል። ቅዱስ ያዕቆብ ዘስሩግ ስለ ዮሴፍ ውሳኔ ሲገልጽ፣ እነሆ ከዛሬ ጀምሮ የመታጨትን ሐሳብ ከህሊና ያጥፍቸዋለሁ፣ ለንጽሕና ሽም ራሴን አሳልፌ እሰጣለሁ፣ ልጅሽ አምላኬ ነውና ብሎ ራሱን ሊሰጥ ወሰነ ብሏል። በእርግጥም ቅዱስ ዮሴፍ ለቅዱሱ የእግዚአብሔር ልጅ ማደሪያ የተመረጠች ታቦት መሆኗን ሲያውቅ የእግዚአብሔርን ታቦት በእጁ ነክቶ እንደተቀሰፈው እንደ ኦዛ ከመሆን ይልቅ በንጽሕና ሆኖ ሊጠብቃትና ታቦቱ ከሀገር ሀገር ሲዞር መሸከሚያ እንደነበሩት ሁለቱ መሎጊያዎች ከሰሎሜ ጋር ሊያገለግል ቆረጠ። ቅዱስ ኤፍሬም ደግሞ በዮሴፍ ቦታ ሆኖ እንዲህ ተቀኝቷል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው፣ እንደ አምላክነቱም አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው። እንዲህ ሲል የእግዚአብሔርን ልጅ ለእኔ እንደ ልጅ ይሆን ዘንድ ማን ሰጠኝ? እናትህ በጸነሰች ጊዜ ተቆጥቼ ነበር፣ በስውር ልተዋትም አስቤ ነበር። በማኅፀኗ ውስጥ ከድህነቴ ሊያወጣኝና ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላውቅም ነበር። ከእኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበር። እኔ ግን የተናቀ ድሃ ሆንኩ፣ እንደ እርሱ ንጉሥ በመሆን ፈንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤቴ መጣ፣ የአክሊላት ሁሉ ጌታ በእቅፌ ነውና። ለፍቶ አዳሪው አናጺ ቅዱስ ዮሴፍ ድንግሊቱን ተቀብሎ ሊያገለግላት ታናሺቱን ብላቴናና ተአምራዊውን ጽንሷን ለመረዳት ከአእምሮ በላይ ሆኖበት ነበር። በነቢዩ ኢሳይያስ ማንበብንም ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞ መጽሐፉን ማንበብን ለማያውቅ ሰው አንብብ ብለው በሰጡት ጊዜ እርሱ ማንበብን አላውቅም ይላቸዋል የተባለው ትንቢት በዮሴፍ ላይ ተፈጸመ። ቅዱስ አባ ጊዮርጊስ ዘጋስጫ ይህንን በተረጎመበት ስፍራ የዋይቷ ርግብ እንደ የዋሁ በግ ዮሴፍ ቤት ገባች፣ የታተመችው መጽሐፍ ማንበቧን ወደማያውቀው ሰው እጅ ገባች፣ የተዘጋች መጽሐፍ ቅድስት ድንግል ማርያም ናት። መጽሐፏን መስጠታቸው ከቤተ መቅደስ ለዮሴፍ ቤት መሰጠቷ ነው፣ ማንበብ አይቻለኝም ማለቱ ጽንሷን አለመረዳቱ ነው ይላል። በእርግጥም ድንግል ማርያም ለዮሴፍ ብቻ ሳይሆን ለሁላችንም ከእግዚአብሔር የተላከች ለማንበብ የምታስቸግር የታተመች ደብዳቤ ናት። ማርያም ለእኛ የተገለጠችው የእግዚአብሔር ወልድ ምስጢራዊነቱንና ጥልቀቱ የተሰወረባት ደብዳቤ ሆና ነው። እርሷ ሰውነቷን ንጹሕ ብራና አድርጋ ቀረበች። የእግዚአብሔር ቃልም በሥጋ ተገልጦ ባሕሪውን ጻፈባት። ቃሉ ወልድ ሲሆን ለመላው ዓለም የይቅርታ አዋጅ የተላከባት ደብዳቤ እርሷ ናት። ደብዳቤዋ የታተመች ሆና የምትነበብ መሆኗም የድንግልናዋን ማኅተም ሳይነካ መወለዱ ነው።
የልጇ ነገር እንኳንስ ለቅዱስ ዮሴፍ ለኛ ለሰው ልጆችም ሁሉ ለመረዳት ያስቸገረ ነው። ነብዩ ኢሳይያስ ስሙም ድንቅ ነው ብሎ እንደተናገረው የታተመችው ደብዳቤ ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻል ሕፃንን ነበር። የሚያስደንቅ እምነት በነፍስህ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቀሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባ ያለ አንዳች ምርምር ቅዱስ የሆነውን እርሱን ታደንቃለህ እንዳለ ቅዱስ ያዕቆብ ይህ ሕፃን ድንቅ ነበረ። እኛ የሰው ልጆች የጠበቅነው ፈራጅና ተበቃይ በእጆቹ ሰይፍን የያዘ ንጉሥን ነበር። እርሱ ግን የመጣው ሕፃን ሆኖ ነበር። እንደ ኃያል ገዢ ስንጠብቀው ከእናቱ ጡት ወተትን እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችንን ከእግዚአብሔር ጋር በማስተካከል ለሠራነው በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅነው። እርሱ ግን ፍቅራችንንና እንክብካቤያችንን ደግነታችንን የሚጠይቅ መታቀፍን የሚሻ ሕፃን ሆኖ እጆቹን ወደ እኛ ዘረጋ። እኛ መቼም በእግዚአብሔር ላይ ኖሮን የማያውቀውን እምነት እግዚአብሔር በእኛ ላይ አሳየ። የእኛ ኩራትና ትዕቢት ሳያግደው ራሱን ዝቅ በማድረግ ወደ እኛ ወረደ። በዚህ ሕፃን ዓለም ሁሉ ተደነቀ። ሁሉም ከጠበቀው በላይ የሆነ ነገርን አገኘ። መካኒቱ ኤልሳቤጥ ወለደች። ዲዳው ዘካርያስ ትንቢት ተናገረ። ድንግሊቱ እናት ሆነች። እረኞች ከመላእክት ጋር ቆመው ወጋ ወጉ። የከብቶች በረት ቤተ መንግሥት ሆነ። እንስሳት የወለደችውን እናት ከብርድ ለመከላከል ከበቧት። ከዋክብት መንገድ መሪ ሆኑ። ነገሥታት በድሆች ቤት እጅ መንሻ አቀረቡ። አረጋዊው ስምዖን ሞትን መፍራት አቆመ። ኃያሉ ንጉሥ ሄሮድስ 2 ዓመት ያላለፉ ጨቅላ ሕፃናትን እንደ ኃያላን ወታደሮች ፈራቸው። ይህ ሕፃን ያላመጣው ድንቅ ነገር አልነበረም። ይህ ሁሉ ለሰው ልጆች ከአእምሮአችን በላይ ቢሆንም በቤቱ ጣሪያ ስር ሕፃኑን የመንከባከብ አደራ ለተጣለበት ቅዱስ ዮሴፍ ግን የበለጠ ድንቅ ነገር ነበር። ዮሴፍ የመለኮትን እሳት ተሸክማ ያልተቃጠለችው ዕፀ ጳጦስን ነገር እያየ፣ እግዚአብሔር በመለኮቱ በእርሱ አድሮባት እንደ ሲና ተራራ ያልነደደችውን ተራራ እየተመለከተ፣ የአዲስ ኪዳኑ ሙሴ ቅዱስ ዮሴፍ ጫማውን ብቻ ሳይሆን ሌላውን ሕይወቱን ሁሉ አውልቆ ጥሎ ለድንግልናው አሰገደ፣ ለንጽህናዋም ተገዛ። ለአከ ማርያም ቅዱስ ዮሴፍ ለድንግሊቱ የሰጠው አገልግሎት እርሱ ገዥሽ ይሆናል ተብሎ የተወሰነው የሴት ወንድን አገልጋይነት ፍርድ የተለወጠበት የመጀመሪያው የሐዲስ ኪዳን በረከት ምልክት ነበረ። ቅዱስ አባ ጊዮርጊስ እንዲህ ይላል፣ ሕፃኑን በወለደችው ጊዜ እንደ እመቤት እያከበራት እንደ ባለሟል አገለገላት። እነሆ የሴት መገዛት ወደ ወንድ ተመለሰ፣ ሴቲቱም ለወንድ ራስ ሆነችው። ቅዱስ ዮሴፍ የአብራኩ ክፋይ ያልሆነውን ክርስቶስን እንደ አባት ሆኖ አሳደገ። ወደ ግብፅ ምድር በሚወርዱም ጊዜ ያልወለደውን ሕፃን ተሸክሞ ድንግሊቱን አገለገላት። ምንም እንኳን በሥጋ ባይወልደውም ቅዱስ ዮሴፍ ለጌታ ያጎደለው ምንም ነገር ስላልነበረ ድንግል ማርያም እንኳን በሰው ፊት አባትህና እኔ ስንፈልግህ ነበር ብላ በትሕትና እርሱን አስቀድማ ራሷን አስከትላ ስትጠራው አላፈረችበትም። ቅዱስ ዮሴፍ በዚህ ድርጊቱ ያልወለዷቸውን ልጆች እንደ ልጅ ለሚያሳድጉ መልካም ሰዎች ሁሉ አርአያ ሆነ። ይህን የተቀደሰ ተግባር የሚያደርጉ ሁሉ የቅዱስ ዮሴፍ በረከት ይደርሳቸዋል። በእውነት ጌታውን እንደ አባት ያሳደገው ቅዱስ ዮሴፍ በሰማይ ምን ዓይነት ዋጋ አግኝቶ ይሆን? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ዋጋ የሚሰጠው አምላክ በስተርጅና ደካማ ጉልበቱ በረሃ ለበረሃ ተንከራቶ ያገለገለውን ቅዱስ ዮሴፍን እንዴት አይነት ክብር ሰጥቶት ይሆን? አምላክነቱ ከተነገረው በኋላ ወደ ግብፅ ይዘሽሽ ሲባል እምነቱ ተፈትኖ እንደ ጴጥሮስ ፈርቶ አላውቀውም ብሎ ያልካደው መከራውንም ሊካፈል የፈቀደው ዮሴፍ ምን አይነት ዋጋ ተሰጥቶት ይሆን? የሰማዩን አናውቅም። በምድር ላይ ዮሴፍ ከክርስቶስ ጋር ያሳለፈው ጊዜ ግን በራሱ ሽልማት ነበር። ዮሴፍ እግዚአብሔር ወልድን እንደ ሕፃን በፍቅር ዳሰሰው፣ እንደ አምላክም አገለገለው፣ እንደ በረከት በደስታ ተቀበለው፣ እንደ ጻድቅም በአክብሮ ታየው። እንዴት ያለ ታላቅ ነገር ነው! ይላል ቅዱስ ያዕቆብ ዘስሩግ። በእውነትም የሰው ልጆች ሁሉ መድኃኒት ሲጸነስና ሲወለድ የዓይን ምስክር ከመሆን በላይ ምን ክብር አለ? ክርስቶስን ከእናቱ ዕቅፍ ተቀብሎ ከማቀፍ በጀርባ ከማዘልስ በላይ ምን ጸጋ አለ? በሰማይ በእሳት ዙፋን የሚቀመጠውን አምላክ ዙፋኑን የሚሸከሙ በአራቱ ማዕዘን ያሉት 4ቱ እንስሳ ኪሩቤል ናቸው። በቤተልሔም ግን ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያም በወዲያህና በወዲህ በበረቱ ጎንና ጎን ሆኑ።
ድንግሊቱን ዮሴፍ ስላገለገላትም አይኖቻቸው ብዙዎች ከሚሆኑ ከኪሩቤል ይልቅ ጸጋው በዛ። የቅዱስ ዮሴፍ ትልቅ ሽልማት ሕፃኑ ክርስቶስ በቤቱ ማደጉ ነበር። ለክርስቲያን ሁሉ ትልቅ ምኞቱ መንግሥተ ሰማያት የሆነ ክርስቶስን ማግኘት፣ ሰውነቱን ለክርስቶስ ዙፋን ማድረግ፣ በፍቅሩ መቃጠል አይደለምን? ቅዱስ ዮሴፍ ይህንን ጌታ በእቅፉ ይዞ መዋሉ ብቻ እንዴት ያለ ቅድስና ነበረ! እንኳን ዮሴፍ፣ የዮሴፍ ልጆች እነ ያዕቆብና ዮሳ፣ ዘመድ ጎረቤቶች ሳይቀር ሕፃኑን ክርስቶስን ማየት ማቀፍ የልባቸው ደስታ ነበር። ክርስቶስ ያደገበትን የዮሴፍን ቤት ሁኔታ በራእይ የተመለከተው መናኙ አረጋዊ መንፈሳዊ እንዲህ ሲል ይገልጸዋል። የዮሴፍ ዘመዶች ሁሉ እርሱን እያዩ ይደሰቱ ዘንድ ይሰበሰቡ ነበር። የተወደደውን ሕፃን በክንዶቻቸው ይታቀፉ የነበሩ ሁሉ በመዓዛውና በመልኩ ደስ ይላቸው ነበር። በእጁ የታቀፈው ሰው በግድ ካልሆነ ወዶ ለሌላ ሰው አይሰጠውም ነበር። ያቀፈው ሰው ሁሉ የሁሉ ጌታ የክርስቶስ መዓዛ በልብሱ ላይ ይቀር ነበር ይላል። በእርግጥም ሕፃኑን መድኃኒት የማቀፍ ዕድል አግኝቶ ቶሎ ሊያወርደው ማን ይፈልጋል? እንደ ያዕቆብ ካልባረከኝ አልለቅህም የሚያሰኘውን ሕፃን የታቀፉ ሰዎች ምንኛ የታደሉ ናቸው። አረጋዊ መንፈሳዊ ይቀጥላል። በፍቅር ተሸክሞት ሊተወው የሚፈቅድ ማንም አልነበረም። የሕፃኑን ክርስቶስ ቃል ሰምቶ ልቡ በፍቅሩ እንደ እሳት ያልነደደ ማን ነው? እርሱን አይቶ ደስ ያላለው የልቡን ሐዘንስ ያልዘነጋ ማን ነው? ከሴቶች ወገንስ የምትወደው ሞቶባት የጌታን የሕፃንነቱን ፊቱን ባየች ጊዜ ሐዘኗን ያልዘነጋች ማን ነች? እርሱን ማግኘት ሐዘንን ሁሉ ያጠፋል። እርሱን ማየት መከፋትን ሁሉ ያርቃል። የቃሉ ድምፅ የልብን ሕመም ይነቅላል። እርሱን አይቶ ልቡ እርሱን ለማየት የሰለቸ ማን ነው? የቃሉንስ ነገር ሰምቶ እርሱን ከመስማት የሰለቸ ማን ነው? መዓዛውን ያሸተተ እርሱን ለመያዝ እየቸኮለ ደረቱን ያልደቃ ማን ነው? ይላል መናኙ። አረጋዊ መንፈሳዊ በዮሴፍ ቤት ሕፃኑ ጌታ ሲያድግ የነበረው ሁኔታ ተገልጦለት እያየ በመንፈሳዊ መቃተት እንዲህ ሲል ያመሰግናል። ጌታችን በእግሮቹ የዳኸበትና የሮጠበትን የዮሴፍን ቤት፣ እጆቹን እንደ ሕፃን ያሳረፈበትን የዮሴፍን ቤት ግድግዳ በዓይነ ሕሊናው እየሳለ እኔስ የዮሴፍን የቤቱን ግድግዳ በእግሮቹ የረገጠውን መሬትም አደንቃለሁ ብሏል። ጌታችንን ለማቀፍ የዮሴፍ ልጆችና ዘመዶች በሚሻሙበት ጊዜ ወላዲተ አምላክ በስስት ትመለከት ነበር። በዮሴፍ ቤት ክርስቶስን ሊያቅፉት የሚናጠቁ ሰዎች በበዙ ጊዜ እናቱ እመቤታችን ማርያም ልታቅፈው ትመኝ ነበር፣ ልታየውም ትጓጓ ነበር። ልጇ እንደመሆኑ ይበቃችኋል አምጡት ልጄን አትላቸውም? ምን ቢሉ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል እንዲል የእርሷ ሕፃን የተወለደው የእርሷ ልጅም የተሰጠው ለሁሉም ነውና ንጽሕት ድንግል ይህንን አላደረገችም ይላል ጻድቁ። ቅዱስ ኤፍሬም ሶርያዊ ግን አይጠገበውን ሕፃን ክርስቶስን እንዲህ ሲል ይማጸነዋል። በሁሉ ላይ የምትጠጋ አንተ ሕፃን ሆይ እንዴት የከበርክ ነህ! ለሚያገኝ ሁሉ ፈገግታን ታሳያለህ። ሊያገኝህ የሚፈልገውን ሁሉ በፍቅር ትጠባበቃለህ። ፍቅርህ የሰውን ልጅ የተራበ ይመስላል። ፍቅርህ እንዴት ያለ ነው! አንተ ሕፃን ሆይ ተጨንቆ ወደ አንተ የመጣ ሰው አንተን ባየ ጊዜ ጭንቀቱ ይጠፋል። ፍርሃት የነበረበትም ሰው አንተን ሲያይ ፍርሃቱን ይረሳዋል። የተራበውን ፊትህን ሲያይ ይጠግባል። አንተ ድንቅ ሕፃን ሆይ እባክህን ለጥቂት ጊዜ እረፍ፣ ሰዎቹንም ሥራቸውን ይሠሩ ዘንድ ተዋቸው። የድሃ ልጅ ነህና ድሆች ሄደው መሥራት እንዳለባቸው አንተም በዚሁ ተማር እንጂ። ሰውን ወዳጁ ሆይ እባክህ ወደ የሥራቸው እንዲሄዱ የፍቅርህን ማሰሪያ ፍታላቸው። ቅዱስ ዮሴፍ ከማንም ሰው በላይ ከድንግል ማርያም ተቀብሎ ጌታችንን ለዓመታት የማቀፍና የማዘል ክብር የተሰጠው ክንፍ የሌለው ኪሩብ ነበር። ዳንኤል እንደተናገረው በዘመናት የሸመገለ ሰማያዊ አባት ላለው ክርስቶስ ዘመኑ የተቆጠረው ሽማግሌ ዮሴፍ አባት ሆኖ አዘለው። በአረጋዊ ጉልበቱ ግብፅ ድረስ ተሸክሞት የሄደው ዮሴፍ ክብሩ ታላቅ ነው። ጌታን የተሸከመውና ወደ ግብፅ አገር የወሰደው ዮሴፍ ሆይ ብፁዕ ነህ። የሚሸከሙትን የሚሸከም እርሱን መሸከም ከባድ አይደለም እንዲል። ቅዱስ ዮሴፍ ጌታችንን የወለደው ልጅ ያህል ይወደው ነበር። ከእርሱ ተለይቶ መቆየት አይቻለውምና እንጨት ወደሚጠርብበት ቦታም ይዞት ይሄድ ነበር ይላል አረጋዊው። እኛ መንግሥቱን ለመውረስና ፊቱን ለማየት የምንናፍቀውን ክርስቶስን ዕለት ዕለት ያየ ምድር ላይ ሆኖ የመንግሥተ ሰማያትን ኑሮ የተመለከተው ዕድለኛው ቅዱስ ዮሴፍ ጌታችን የ19 ዓመት ልጅ ሳለ በ114 ዓመቱ በክብር አርፏል። አልዓዛር በሞተ ጊዜ እምባውን ያፈሰሰው ሩኅሩኅ ክርስቶስ
ምናልባትም ለመጀመሪያ ጊዜ የሐዘን እንባ ያፈሰሰበት ዕለት ሳይወልደው እንደ አባት ያሳደገው ቅዱስ ዮሴፍ በሞተበት ጊዜ ነው። ወዳጄ ሆይ በቅዱስ ዮሴፍ ክብርና ዕድል መንፈሳዊ ቅናት ተሰምቶ ይሆን? ከሆነ ክርስቶስ ለአንተ ምድሉን አልነፈገህም። አረጋዊ መንፈሳዊ እንዲህ ሲል ይመክርሃል። ያንተ ስላልሆነች አገር በማሰብና በመዘንጋት ውስጥ ምን ታገኛለህ? ይልቁንስ በእናቱ በማርያም አምሳል በጎንህ እንድትታቀፈው የንጉሥ ልጅ ክርስቶስን በነፍስህ ውስጥ ፈልገው። ልብህን እንደ ጠራቢው ዮሴፍ የክብሩ ዙፋን አድርገህ አዘጋጅለት። ሐሳቦችህ እንደ ዮሴፍ ልጆች ክርስቶስን ለማቀፍ ይናጠቁ። ይህንን ስታነብ ጽድቁ ቀርቶብኝ በቅጡ በተኮነንኩ፣ እኔ እንደ ዮሴፍ ጌታን ማቀፍ ቀርቶብኝ ከኃጢአቴ ብዛት የተነሳ ሰይጣን ሰልጥኖብኛል፣ ልቤ ጣዖት በሆኑ ምኞቶች ተሞልቷል የምትል ወዳጄም አረጋዊውን እንዲህ ሲል ስማው። ምግባርህ እንደ ግብፃውያን ከሆነብህ ከርኩሰትህ ትነጻ ዘንድ ጌታን በፍቅር ተቀበለው። ሕሊናህ መታወኩ ቀርቶ እንደ ግብፅ ገዳማት ጸጥ ይልልህ ዘንድ ለፈጣሪ ልብህን ክፈትለት። ያን ጊዜ እግዚአብሔር በፈጣኗ ደመና በእናቱ እቅፍ እየበረረ ወደ አንተ ይመጣል። የልቦናህ ጣዖታት በፊቱ ይርዳሉ። ከፍቅሩ ጽናት የተነሳ ልብህ ይቀልጣል። አንተ ብቻ እንዲህ ብለህ መጸለይ አትተው። የተከዘ ፊት ያለውን ዮሴፍን ሕፃኑን ከምግባረ ጎዶሎ ሄሮድስ እንዲያሸሸው ያዘዝከው ኃያሉ እግዚአብሔር ሆይ በቃልህ ጦር መሰበቅ ከልቤ ግብፅ አጋንንትን አሳዳቸው፣ በበትርህ ዕፀ መስቀልም የጣዖቶቻቸውን ራስ ቀጥቅጥልኝ።